ጥያቄያቸውን በሰላማዊ መንገድ ለማስመለስ የአማራ ክልል መንግስት ያቀረበውን የሰላም ጥሪ መቀበላቸውን የወሎ ማዕከል የተሃድሶ ሰልጣኞች ተናገሩ። የአማራ ህዝብ ጥያቄዎች እንዲመለሱ መንግስት ስራዎችን እያከናወነ እንደሚገኝም የደቡብ ወሎ ዞን አስተዳደር ገልጿል። ተጨማሪውን ከደጀን አምባቸው እንከታተል። በአማራ ክልል የተከሰተውን የጸጥታ መደፍረስ በሰላማዊ መንገድ እንዲፈታ የክልሉ መንግስት ለታጠቁ ኃይሎች የሰላም ጥሪ ማቅረቡ ይታወሳል። የሰላም ጥሪውን ተቀብለው በወሎ ማዕከል ለተሃድሶ ስልጠና የገቡ ታጣቂዎች የዞንና የክልል የሥራ ኃላፊዎች በተገኙበት አቀባበል ተደርጎላቸዋል። የአማራ ህዝብ ጥያቄዎችን በሰላማዊ ትግል መፍታት የሚቻልበት ሁኔታ እንደሚኖር በማመን ከትጥቅ ትግል አማራጭ ተመልሰናል ብለዋል ታጣቂዎቹ። የሰላም ጥሪ መድረሱን እንደሰማው አምኜበት ከጦርነት ይልቅ ሰላም የሚበልጥ መሆኑን አምኜበት ለይቅርታው ገብቻለሁ። እኔ ወዲያውኑ ነው የገባሁትም። ከዚያ በኋላ ለየጓደኞች እየደወልኩ እንዲገቡ ጥሪ አስተላልፌያለሁ። መንግስታችን በሰላም ጥሪ በማቅረቡ እሱን ተከተልን የገባሁ ነኝ እና ገባሁ። አሁንም መንግስታችን ይህንን ችግር ቢፈታ ቢያስተካክልልን፣ የክልላችን መንግስትም የራሱ ጥያቄ አድርጎ የህዝባችንን ጥያቄ የክልላችንን ጥያቄ ተፈቶ በዱርም በጫካም ያሉ ወንድሞቻችን ከመንግስት ጋር ተስማምተው እንዲገቡ ቢደረግ በጣም ደስ ይለኛል። ወንድም ወንድሙን በመግደል የሚመለስ የአማራ ህዝብ ጥያቄ እንደማይኖር የገለጹት አስተያየታቸውን የሰጡ ታጣቂዎች ሁሉም ለዚሁ የሰላም ትግል የበኩል መወጣት እንደሚገባው ነው የገለጹት። ሰላምማ ምንም ተወዳዳሪ ነገር የሌለው እኮ ምርጥ ነገር ነው። ከሰላም ልማት አለ፣ ምርት አለ፣ እድገት አለ። ከጦርነት ግን እያደር ቁልቁል እንጂ ምንም የሚገኝ ነገር የለም። ይህን እናውቀዋለን። እንደተባለው ጥያቄያችን በተደጋጋሚ ሳይመለስ በመዘግየቱ ነው ይህን ነገር ያመጣው ብዬ አምናለሁ። ለታጣቂዎቹ ማብራሪያ የሰጡት የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን የአማራ ህዝብ በሰሜኑ ጦርነት ከደረሰበት ጉዳት ሳያገግም ዳግም ጦርነት ውስጥ በመግባቱ በሰው ህይወትና ንብረት ላይ ከፍተኛ ጉዳት መድረሱን አስታውሰዋል። ይሄ ጦርነት በክልሉ ላይ ሁላችሁም እንደምታውቁትና እንዳያችሁት ከፍተኛ የሆነ ችግር እየፈጠረ ነው ያለው። ሲፈጥር ሰንብቷል፣ አሁንም ከፍተኛ ችግር እየፈጠረ ነው ያለው። በተለይ ህዝባችን ከነበረበት ችግር ሳይወጣ መልሶ ችግር ውስጥ ሲገባ ከፍተኛ የሆነ የሰው እልቂት ተካሂዷል። ከፍተኛ የሆነ የንብረት ውድመት አጋጥሟል። ህብረተሰባችን መልሶ ስነ ልቦና ቀውስ ውስጥ የገባበት ተጨባጭ ሁኔታ አጋጥሟል። ይሄ ብቻ አይደለም፣ ሰፊ የሆነ የአማራ ህዝብ ለዘመናት የቋጠራቸው ጥሪቶች በከፍተኛ ሁኔታ ወድመዋል። የአማራ ህዝብ ውሎ ያደሩ ጥያቄዎች እንዲመለሱ፣ ጥያቄዎቹም ከሌሎች ኢትዮጵያውያን ጋር በትብብር የሚፈቱ መሆናቸውን ገልጸው የትጥቅ ትግል አማራጭ ጥያቄዎቹን የበለጠ የሚያወሳስብና የክልሉን ህዝብ ኢኮኖሚ የሚያደቅ በመሆኑ ይህንን አማራጭ ያደረጉ ኃይሎች የሰላም ጥሪውን አሁንም እንዲጠቀሙበት ነው የጠየቁት። ሰላማዊና ዲሞክራሲያዊ በሆነ አግባብ ከመፍታት ውጭ በነፍጥና ጫካ በመግባት የሚመለስ የአማራ ህዝብ ጥያቄ የለም። በሰላማዊ መንገድ፣ ዲሞክራሲያዊ በሆነ መንገድ፣ ህጋዊ በሆነ መንገድ ታግለን የምናስመልሳቸው ብቻ ሳይሆን ሌሎች ብሔር ብሔረሰቦች ወንድሞቻችንም እነዚህን የአማራ ህዝብ ጥያቄዎች መመለስ አለባቸው የሚል ኮሚትመንት ወስደው ፌዴራል መንግስቱም ይህን ኮሚትመንት ወስዶ ተቋም እስከ ማቋቋም እየደረሰ ነው ያለው። ጥሪውን የተቀበሉ አካላት ከስልጠና በኋላ ወደ ማህበረሰቡ ተቀላቅለው ህይወታቸውን በአግባቡ የሚመሩበት ሁኔታ ይመቻቻል ብለዋል።